ሰላም እንዴት ናችሁ? የኢታዬ ዩቲዩብ ቻናል ቤተሰቦች እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም እንደተለመደው እናንተን የሚመጥን ወሳኝ የቴክኖሎጂ መረጃ ይዤላችሁ ተመልሻለሁ። የዛሬውን ቪዲዮ ሁላችሁም እንደምትወዱትና እንደምትጠቀሙበት ምንም ጥርጥር የለኝም። ይህንን ቪዲዮ ላይክ አድርጋችሁ መጀመራችሁን አትርሱ። እንደዛሬው አይነት ወሳኝ መረጃዎች እንዳቀብላችሁ ያበረታታኛል። ላይክ ማድረግ እንዳይረሳ። እሺ፣ በዚህ ቪዲዮ ላይ የማሳያችሁ እንዴት አድርጋችሁ የጠፋባችሁን ፋይል ማለትም ፎቶዎች ሊሆኑ ይችላሉ፣ ቪዲዮዎችን፣ ማንኛውንም ፋይል ከወራት ከአመታት በፊት የጠፋባችሁን ቢሆን መመለስ እንዴት እንደምትችሉ አሳያችኋለሁ። በጣም ቀላል ነው። ሙሉ ስቴፑን ተከታተሉትና ያልገባችሁ ነገር ካለ ደግሞ ኮሜንት ላይ ጠይቁኝ። እንደምታውቁት የሆነ ፋይል ከጠፋባችሁ በኋላ ይህንን ለመመለስ ኮምፒውተር ቤት መሄድ አለባችሁ። እዛም ደግሞ ብር ከፍላችሁ ነው የምታስመልሱት ማለት ነው። ከዚህ ቪዲዮ በኋላ ግን እራሳችሁ ቤታችሁ ቁጭ ብላችሁ የፈለጋችሁትን ፋይል መመለስ ትችላላችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። እንዲሁም የደወል ምልክቷን ነክታችሁ ኦል በማድረግ እንደዚህ አይነት መረጃዎች ወደ እናንተ ይደርሳሉ። በቀጥታ ወደ ዛሬው መረጃ ልግባ። እሺ፣ ለዛሬው መረጃ የሚያስፈልገን አንድ ፋይል አለ። ጠፋብንን ፋይል የምንመልስበት ማለት ነው። ይህንን ፋይል የምታገኙት ከቴሌግራም ቻናሌ ላይ አስቀምጥላችኋለሁ። እዛው ገብታችሁ ዳውንሎድ ማድረግ ትችላላችሁ። ቻናሉን ማታውቁት ካላችሁ ሊንኩን ዲስክሪፕሽን ቦክስ ላይና የመጀመሪያ ኮሜንት ላይ አስቀምጥላችኋለሁ። እሱ ውስጥ ገብታችሁ ፋይሉን ዳውንሎድ አድርጉት። ምክንያቱም ኦፊሻል የሆነ ዌብሳይቱ ላይ ዳውንሎድ ማድረግ ብትሞክሩ ወደ $150 ይጠይቃል። እኔ በነፃ ቴሌግራም ላይ አስቀምጥላችኋለሁ። እሱን ዳውንሎድ አድርጉት። ፓስዋርድ አለው ፋይሉ። ስለሆነም እኔ እዚህ ቪዲዮ ላይ እነግራችኋለሁ ፓስዋርዱ ማለት ነው። እሺ፣ አሁን ላይ የማሳያችሁ እናንተን ለማሳየት ያህል ከስልኬ ሚሞሪ ላይ የጠፋብኝን ፋይል ነው የምመልሰው። ስለሆነ ሚሞሪያችሁን ከስልካችሁ ላይ ታወጡትና እንደምታዩት እዚህ ጋር ካሜራውን ላብራውና እዚህ ጋር እንደምታዩት ሚሞሪና ሪደር አለ። ማንኛውም አይነት ሪደር መጠቀም ትችላላችሁ። ሚሞሪያችሁን ሪደር ውስጥ ከከተታችሁ በኋላ ኮምፒውተራችሁ ላይ ትሰካላችሁ ማለት ነው። ኮምፒውተር ከሌላችሁ ደግሞ ኢንተርኔት ቤቶች ላይ ገብታችሁ መጠቀም ስለምትችሉ ብዙም አያሳስብም። እሺ፣ እሱን ሚሞሪያችሁን ከከተታችሁት በኋላ ፋይሉን ኤክስትራክት እናደርገዋለን ማለት ነው። እንደምታዩት ይህ ፋይል ነው። ይህንን ፋይል ኤክስትራክት እናደርገዋለን። ይሄው ራይት ክሊክ አድርግና ኤክስትራክት አደርገዋለሁ ማለት ነው። ያው እዚህ ጋር ኤክስትራክት ፋይል አልኩት። ከዛም ኦኬ ስለው ፓስወርድ አምጣ ይለኛል። እንደነገርኳችሁ ፓስወርድ አለው። ፓስወርዱ እይታዬ ትላላችሁ፣ በካፒታል ነው የምትጽፉት። እይታዬ 80 ብላችሁ ትጽፋላችሁ ማለት ነው። እይታዬ 80 ብላችሁ ኦኬ ስትሉት ኤክስትራክት ያደርግላችኋል ፋይሉን። እሺ፣ ኤክስትራክት ካደረጋችሁት በኋላ ፋይሉን ትከፍቱታላችሁ። ከዛም አንድ አፕሊኬሽን ይመጣላችኋል። አፕሊኬሽኑን ዳብል ክሊክ ታደርጉታላችሁ። ወዲያው ኢንስታል ማድረግ ይጀምራል ማለት ነው። በነገራችን ላይ አንቲቫይረስን የምትጠቀሙ ከሆነ አንቲቫይረሳችሁን ኢንስታል እስከምታደርጉት ድረስ ዲሴብል ብታደርጉት አሪፍ ነው። ከዛም እንደዚህ ሲመጣላችሁ ኔክስት ትሉታላችሁ። አሁንም ኔክስት ትሉታላችሁ። አሁንም ደግማችሁ ኔክስት ትላላችሁ። ከዛም ኔክስት ትሉታላችሁ። እዚህ ጋር ቲክ የምታደርጉት ነገር አለ። ዲስክቶፕ አይከን እንዲፈጥርላችሁ አንዴ ቲክ ታደርጉትና እዚህ ጋር ኔክስት ትሉታላችሁ ማለት ነው። እንደምታዩት ኢንስታል እያደረገልኝ ነው። የተወሰነ ሰከንዶች ነው የሚፈጀው። ኢንስታል ወዲያው ያደርግልናል ማለት ነው። እንደምታዩት ኢንስታል አድርጎ ጨርሶልኛል። ዲስክቶፕ ላይ አስቀምጦልኛል ፋይሉን አይከን ማለት ነው። ይሄው የምታዩት አይከን አሁን ነው የመጣልኝ። ስለሆነም የጠፋብንን ፋይል ለመመለስ ይህንን እንከፍተዋለን ማለት ነው። ከዛ በፊት ሚሞሪ ካርዴ ላይ ምን አለ የሚለውን ላሳያችሁ። እሺ፣ ሚሞሪ ውስጥ እንግባ። ይሄው ዚስ ፒሲ ገባና አንድ እዚህ ጋር ሚሞሪ ውስጥ ገባለሁ። እንደምታዩት አንድ ፎቶና አንድ ቪዲዮ አለ። እናንተን ለማሳየት ብዬ ያስቀመጥኩት ነው። ስለሆነም ይህንን ሁለቱንም ላጥፋው። ይሄው ራይት ክሊክ አደርግና ዲሊት ለዋለሁ። ይሄው ፐርማነንትሊ ዲሊት እያደረኩት ነው ማለት ነው። አጠፋሁት። ሚሞሪ ባዶ ነው። እንደምታዩት ዚስ ፎልደር ኢዝ ኢምፕቲ ይላል። እዚህ ጋርም እንደምታዩት ሚሞሪ ባዶ እንደሆነ ይናገራል ማለት ነው። እሺ፣ እንደምታዩት ከከፈተላችሁ በኋላ ላይፍ ታይም ነው የምትጠቀሙት። እስከ መጨረሻው ድረስ ምንም አይነት አክቲቬሽን ኮድ ክፍያ አይጠይቃችሁ ማለት ነው። መመለስ የምትፈልጉበት ቦታ እንደምታዩት ሚሞሪ አለ። እዚህ ጋር መጀመሪያ ላይ ያስቀምጠልኝ ሚሞሪ አለ። እሱን አንዴ ትጫኑና ስካን ታደርጉታላችሁ ማለት ነው። ይሄው ስካን ትሉታላችሁ ስልካ። ከዛም ሚሞሪያችሁ ላይ የጠፋባችሁን ፋይል ስካን ያደርግላችኋል ማለት ነው። ይሄው አሁን ስካን እያደረገልኝ ነው። የተወሰነ ያህል እታገሰዋለሁ። እሺ ለናንተ ለማሳየት ያህል ስለሆነ ቪዲዮ እንዳይረዝም እዚህ ጋር አቆመዋለሁ። ይሄው ፖዝ አደረኩትኝ። ካቆምኩት በኋላ ፋይሌን እፈልጋለሁ ማለት ነው።
ቅድም እንዳያችሁት ሁለት ፋይሎች ብቻ ነበሩ ከሚሞሪ የነበሩ አሁን ላይ ግን ከዚህ በፊትም የነበሩ በጣም ብዙ ፋይሎችን አምጥቶልኛል እንደምትመለከቱት በጣም ብዙ ናቸው የቅድሞቹን ግን እንመልስና ላሳያችሁ ይሄው እዚህ ጋር ስክሪንሾት ይላል የቅድሙ አንዴ ነካዋለሁ እሱን ቲክ አደርጋለሁ አሁን ይህንን ቲክ አደርገውና ታች ላይ እንደምታዩት ሪከቨር የምትላለች ሪከቨር የምትለዋን ትነካላችሁ ከዛም አሁንም ሪከቨር ትሉታላችሁ ማለት ነው የት ቦታ ላይ ላስቀምጥላችሁ ሪከቨር የተደረገውን ፋይል ይላችኋል ከሚሞሪ ካርድ ላይ ስለምፈልግ የሚሞሪዋን ጫንና ኦኬ ይለዋለሁ ማለት ነው እርግጠኛ ናችሁ እዛ ላይ ላስቀምጥላችሁ ወይ ይላችኋል የስ ትሉታላችሁ ማለት ነው ይሄው ሴቭ እንለዋለን ሪከቨር እያደረገልን ነው ሪከቨር አለን እሺ አሁን ከፈተልን ማለት ነው እሺ ዚስ ፒሲ ንግባና ይሄው እንደምታዩት ሚሞሪ ውስጥ አለ ሚሞሪውን እከፍታለሁ አሁንም ፎልደር አስቀምጦልኛል እሱ ውስጥ ገባለሁ እንደምታዩት የቅድሞቹን ፋይሎች ሁለቱንም መልሶልኛል ማለት ነው እንደምታዩት እዚህ ጋር ላርጅ አይከን ላርግላችሁና ቅድም የነበሩ ፋይሎችን አሁን መልሶልኛል ማለት ነው እንዲህ ያደረጋችሁ የፈለጋችሁትን ፋይል መመለስ ትችላላችሁ ሚሞሪያችሁን ብቻ አይደለም ፍላሽ ዲስካችሁ ላይ ኮምፒውተራችሁ ላይም የጠፉትን ነገሮች በሙሉ እንደዚህ ያደረጋችሁ መመለስ ትችላላችሁ ኮምፒውተራችሁ ላይ ደግሞ የጠፋባችሁን ፋይል መመለስ ከፈለጋችሁ ደግሞ እዚህ ጋር የሆም በተን አለች ከላይ ያለችዋን እሷ አንዲት ትነኩና ትመለሳላችሁ ይሄው ሪተርን ትሉታላችሁ ሪተርን እያደረገ ነው ከዛም የት ጋር ነው የጠፋባችሁን ፋይል ታውቁታላችሁ የት የነበረ ፋይል ነው ሎካል ዲስክ ሲ ላይ ነው የጠፋባችሁ ዲ ላይ ነው ኢ ላይ ነው የሚለውን ትመርጡና ስካን ትሉታላችሁ ማለት ነው ይህ ደግሞ ኮምፒውተራችሁ ላይ የጠፋባችሁን ፋይል ለመመለስ ይረዳችኋል ማለት ነው ኮምፒውተራችሁ ላይ ደግሞ የጠፋባችሁን ፋይል መመለስ ከፈለጋችሁ ደግሞ እዚህ ጋር የሆም በተን አለች ከላይ ያለችዋን እሷ አንዲት ትነኩና ትመለሳላችሁ ይሄው ሪተርን ትሉታላችሁ ሪተርን እያደረገ ነው ከዛም የት ጋር ነው የጠፋባችሁን ፋይል ታውቁታላችሁ የት የነበረ ፋይል ነው ሎካል ዲስክ ሲ ላይ ነው የጠፋባችሁ ዲ ላይ ነው ኢ ላይ ነው የሚለውን ትመርጡና ስካን ትሉታላችሁ ማለት ነው ይህ ደግሞ ኮምፒውተራችሁ ላይ የጠፋባችሁን ፋይል ለመመለስ ይረዳችኋል ማለት ነው ይህንን ካደረጋችሁ በኋላ ያጠፋችሁትን አንቲቫይረሳችሁን መመለስ ትችላላችሁ አክቲቭ ማድረግ ትችላላችሁ አንቲቫይረሳችሁ ማለት ነው እንደዚህ ያደረጋችሁ ማንኛውም ፋይል መመለስ ትችላላችሁ ይህንን ቪዲዮ ለጓደኞቻችሁም ሼር አድርጉላቸው በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ባይ ባይ ቻው